ኑሮና ቢዝነስ ኑሮና ቢዝነስ ሚኒባሱ አገልግሎት ሰጪ አገልግሎት ለመስጠት ነዳጅ ማግኔት አለ። ነዳጅ ለማግኔት ከቤት መኪና ሁሉ የሚሰለፈው ምናልባት ሰልፉ ግማሽ ቀን ሊወስድ ይችላል። በጣም በቀላሉ እኮ ነው ለአገልግሎት ሰጪ ተቋማት ለምሳሌ አንበሳን ሸገርን ብትወስድ የራሳቸው ዴፖ አላቸው በራሳቸው ይቀዳሉ። በነዳጅ ሰልፍ መንገድ ላይ ውለው የሚያጠፉት ጊዜ የለም። አንተ በስራ ሰዓት ህዝብ ማገልገል ባለበት ሰዓት በነዳጅ ወረፋ ጊዜን ታጣለህ። ይሄ አንተ ነዳጅ ወረፋ ላይ ቆመህ ህዝብ መጉላላቱ ብቻ ሳይሆን ነዳጅ ለመቅዳት በሄድክበት ሰዓት ውስጥ መስመር አልሸፈንክ ብለ ደሞ ልትቀጣት ይችላል። ኑሮና ቢዝነስ እንደ ላዳ እንግዲህ 10500 አባላት ነው ያለው። በትራንስፖርት ባለስልጣን በ185 ማህበር ተደራጅተን 10500 አባላት ነው ያሉት። ባለ ንብረቶች ናቸው ሁሉ። ስለዚህ ሁሉ መኪና አላቸው። በመኪና ነው የምትደራጀው በሊብሬ ነው የምትደራጀው ማለት ነው። ስለዚህ 10500 አባላት አሉ። ሁሉም ተደራጅተዋል። በቅርቡ እንደውም ከዚህ መኪና ግዢ ከፈጸምን በኋላ ሳይደራጁ የቀሩ በየሰፈሩ የነበሩ በየጓሮ በየገራጁ የቆሙ ሁሉ እየሄዱ እንደ አዲስ እየደራጁ 300 አካባቢ ጭማሪ እንደመጣ አለ መረጃው። ትራንስፖርት ባለስልጣን እየሄዱ ይደራጁ ማለት ነው። ስለዚህ 10800 አካባቢ ደርሷል ማለት ነው። አሁን ባለው ሁኔታ ማለት ነው ከቀድሞቹ 300 ጨምሯል። ስለዚህ ሁሉም ያገኛሉ ለተባለው እንግዲህ ሁሉም እንዲያገኙ ነው መንግስት ብድር ከኢትዮጵያ ንግድ ባንክ ያመቻቸልን። ቀረነጻውን በዛ ልክ ነው የተመቻቸውና ሁሉም ያገኛሉ። ግን ምንድነው ሊቀር የሚችለው? ለምሳሌ ቅድመ ክፍያ 20% መክፈል ስለሚኖርበት ቅድመ ክፍያ መክፈል ያልቻሉ ሰዎች እነሱ ሊቀሩ ይችላሉ። የማግኔቱ ድል ያጡ ይችላሉ። ከዛ ውጪ ግን ቅድመ ክፍያ 20% የከፈለ ሰው በሙሉ ያገኛል። በሙሉ ማለት ነው በአንድ አመት ውስጥ ያልቃል። 10500 ተብሎ ነው ሁሉም ያለው። ስራውን በዛ ልክ ነው እየተሰራ ያለው። ትልቁ ችግር የነበረው እንዳልኩ ከዚህ ከውጭ ምንዛሪ ጋር ነበር። እሱም ተፈቶልናል። ስለዚህ ሁሉም ያገኛሉ። አሁን 20% መክፈል ያልቻሉ ሰዎች እነሱ ሊቀሩ ይችላሉ። ሜቢ ግን ያው እኛ ደግሞ እንደ አሶሲሽን ለመንግስት ድጋፍ ጠይቀናል። እነዚህ መክፈል 20% መክፈል ያልቻሉ ሰዎች የሚታገዙበት መታገዝ አለባቸው። ድጋፍ ሊደረግ ይችላል ወይ በቴሌቶሎም ሊሆን ይችላል። መንግስት ከበጎ አድራጎት ድርጅቶች ብቻ ዜጎች ናቸው። እነዚህ መኪኖች በሙሉ ቀይረ ስታስወጣ እነዚህ ባትቀይራቸውም ሊወጡ ነው። ከዛ በኋላ ግዴታ ነው 10500 ከተሰጣችሁ ምንም አሮጌ ነገር አይታይም። የመንግስት እንግዲህ ፕላን ያው ሰማያዊ በነጩ ይወጣል የሚል ነው። ግዴታም ባያረግብህ በቃ ግዴታ ትወጣለህ። ምክንያቱም ሙሉ ለሙሉ ስራው ከተወሰደብህ ትወጣለህ። እንደ ውይይት ሚኒባስ እንዴት አድርጎ እንደበላ እንደዛው በቃ ራሱ ጊዜው ራሱ ሂደቱ ያወጣቸዋል። እና ግን ያ ማውጣት ማለት እንዳልከው ቅድም አንተ እንደሰራው ሂሳብ እነሱም ብቻ ሳይሆን ከጀርባቸው ያሉትን ቤተሰቦች በሙሉ ማውጣት ነው። ከባዱ ነገር ደግሞ ስራ ላይ የነበረ ቤተሰብ ሲያስተዳድር የነበረን ሰው ከስራ ስታስወጣው ነው ከባድ። ስራ ያልጀመረ ስራ የማይሰራ ሰው ስራ ማጣትና ሲሰራና ቤተሰብ ሲያስተዳድር የነበረን ሰው ከስራ ማስወጣት ከባድ ነው። ሙሉ ቤተሰብ ተበትናለ። ሁሉ ላይ ብዙ ነገር ነው የሚፈጠረውና ከዛ አንግል መንግስትን ድጋፍ ጠይቀናል። እንግዲህ እስካሁን በጎምላሽ ነው ያለው። እንዴት ይሆናል እንግዲህ ጊዜው ነው የሚወስነው። እንዴት ነው የሚሆነው ለሚለው ጊዜው ነው የሚወስነው። ስለዚህ ሁሉም ይቀይራሉ። ያ ተቀየረ ማለት ቀድመውን የህዝቡ ችግር እንዴት ይፈታል? የህዝቡ ደግሞ በእናንተ መጣን ችግር ትፈታላችሁ? በእኛ መጣራውን እንዴት የህዝቡ ችግር ይፈታል ስል ለምሳሌ ከቴክኖሎጂ ጋር አያይዘ በቴክኖሎጂ ነው የምንሰራው። ቀድመውን አንድ የተቃወምኩ ምንድነው የዚህ የቀለም ወንቱን ጉዳይ የተቃወምኩ ለምንድነው? ለምሳሌ አይተ ከሆነ በዋናነት በቴክኖሎጂ እንዲሰራ የተፈለገው ከደህንነት ማንጻር ነው።
ከደነት ማንጻር ነው በቴክኖሎጂ ነገር ግን ልክ ይሄኛው ልክ ሲሆን ከቴክኖሎጂ ውጭ የሚሰሩ ተበራክቷል አሁን ቴክኖሎጂውን ዘክተው የሚሰሩ ተበራክቷል ዝም ብለው ስም ብቻ ያንድን ድርጅት ስም ለጥፈው በዛ ልክ እየሰሩ ነው በዛ ልክም ደግሞ ያው በሚዲያ ሚዲያም ፖሊስ ሙሊዝ ስለሚዘገብ ዘረፋው ተጣጥፏል በገብቷል በነዛስ ማለት ነው ለቁጥጥር አመች አይደለም ማህበር አይደሉም ምን አይደሉም ማለት ነው ግን ቀለም ሲቀቡ ማህበር ይሆናሉ ማን የትኛው እንደሆነ ይታወቃል ሁሉም ይታወቃል ከቴክኖሎጂ ባሻገር ማለት ነው ቀደም ጎጥ ስል ያው ምናልባት ለቃሉ እንትን እንዳይሆን ህጎጥ ማለት ምን ማለት ነው አሁን በሀገር ውስጥ ሰርቨር መሆን አለበት ይባላል ለምሳሌ እነዚያው የቴክኖሎጂ ድርጅቶች ሰርቨራቸው ሀገር ውስጥ መሆን አለበት ለደህንነት ነው ለቁጥጥር ነው ከዛም አልፎ ደግሞ ለሀገር ሀብት ነው ሁላችንም ሀገር ውስጥ ሰርቨሩ ከሆነ ከፍተኛ ግብር ከፋይ ነው የሚሆኑት ሀገር ውስጥ ሰርቨራቸው ሀገር ውስጥ ያሉት ደግሞ ግብር አይከፍሉ አው መንግስት ኮንትሮል ማረጋ በምንም አይቆጣጠሩም ያመንከው ነው መከፍለደ በምንም አትቆጣጠሩም ሌላው ደግሞ ከውጭ ሀገር በኪራይ ስታመጣው የውጭ ምንዛሪ ብዙ ታወጣለ እሱ ደግሞ ለሌላ ህገወጥ ተግባር ሊያጋልጥ ይችላል አላፊነት የሚሰማቸው ሰዎች ሊኖሩ ሊሆኑ ይችላሉ በዚህ ስራ ላይ ያሉት ግን ብር ለማዘዋወር ሊጠቀሙበት ይችላሉ ኑሮና ቢዝነስ ኤሌክትሮኒክስ ታክሲ መመሪያኛ ማውጣት ነበር ከሱ ጋር ተያይዞ ያው የታክሲ እንደው ህገወጥ የሚባለው ማለት ያው ህገወጥ የተባለው ያው በርግጥ ግልጽ ነው ህገወጥ የተባለው እንደው ታክሲ አገልግሎት የሚሰጡ ተብሎ በአዋጅ እነማን እንደሆኑ ተገልጿል እዛ ላይ አዋጁ ላይ ምንድነው የሚለው ያው አንድ ቁጥር ታክሲ ይላል አይ ሚን ኮዱ አንድ ታርጋው ማለት ነው አንድ ቁጥር መሆን አለበት ቀለሙ ዲፋይንድ ነው ሰማያዊ በነጭ ማለት ነው አሁን በዚህ በተለይ ከዚህ ከኤሌክትሮኒክስ የታክሲ ስምሪት አሰጣጥ ቴክኖሎጂ ጋር ተያይዞ ያው ምንድነው ፑሽንግ ፋክተር መጥቷል ይሄ ሚገፋ ቴክኖሎጂ ነው ቀድሞ የመጣው ኦፍ ኮርስ ያው ለኛ ማለት ነው ሌላው አደጋው ሀገር ኦፍ ኮርስ የ2000 2009 ምናምን አካይ ጀምሮ ለኡበርን ምናምንም ማንሳት እንችላለንና በእርግጥ ይሄ አሰራር ሌላውም ሀገር ባይዘው በጣም ኮንትሮቨርሽ በጣም አወዛጋቢ ሆኖ እስካሁንም ያለ ነው አሜሪካም ጭምር ማለት ነው እዚህ ምንኛም አካባቢ ካየን ኬንያ ምናምን ካየን እስካሁን አወዛጋቢ ልክ እንደ ሀገር የተፈጠሩ ነገሮች ናቸው እየተፈጠሩ ያሉት አንዱ ምንድነው እዚህ ቴክኖሎጂ አገልግሎት የሚሰጡ ጋር ሄደው በህግ የታክሲ አገልግሎት ለመስጠት ፍቃድ ያልተሰጣቸው ምክንያቱም በህግ የታክሲ አገልግሎት የሚሰጡት እነማን እንደሆኑ ዲፋይንስ ታረግ ምንድነው እዛ ላይ ስራዬ ብለው ቁጭ ያሉ ሰዎች አሉ ስራ የሚሰሩ ሰዎች ለዛ ታክስ የሚከፍሉ ሰዎች አሉ ኳላ ደግሞ እንደተባለው የቤተሰብ ምን ምን አለ ማለት ነው ስለዚህ አንዱ የነጻ ገበያ የሚል ነው ባይዘው የነጻ ገበያ አንጻራዊ ነው ነጻ ገበያ ራሱ በህግ ውስጥ ነው ያለው በህግ ውስጥ ነው አይደለ ይሄ አብሶሉት ነጻ የሚባል ነገር የለም በነገራችን ላይ በእንትን ውስጥ ነው ያለው በሆነ ተጠቃሚን እስከገባ ሌላውን እስካልጎዳ ነው አው እና እሱ አባባል መስተካከል ስለለባት ማለት ነው ስለዚህ ግን መከልከላችልም ነው እኔ መከልከል አይደለም ወደ ህግ ማስገባት ነው ያለው ወደ ህግ ማስገባት ሳይሆን ኤግዛክትሊ ምክንያቱም ተጠቃሚው ረክቷልና በጣም ትክክል ነው ቴክኖሎጂ ባይዘው ወይ በጣም ቆንጆ ቴክኖሎጂ ነው ምክንያቱም ለሁለቱንም ነው የሚጠቅመው አገልግሎት ለሚሰጠውም አገልግሎት ለሚፈልገውም ነገርየውን ሲምፕል ነው ያደርገው ቀላል ነው ያደርገው አገልግሎት የሚሰጠው በፊት ሄዶ ዛጋ ይሄዳል ሰው አለ ዛጋ ሄዶ ምናምን ሲነዳጅ ያቃጥላል ምናለ ወጪውን እንደዛም ሆኖ ላይገኝ ይችላል አክሰሰብልም አይደለም ይቆም ቤቴ ቁጭ ብዬ ነው መጣው ኤግዛክትሊ እሱ አለ አግሎት ፈላጊም ደግሞ እንደተባለው ወይ ወጥቶ ራሱ ወጥቶ ፈልጎም ብሎ ነበር ስለዚህ አሁን ቤቴ ቁጭ ብለ ምንድነው ጠርተ አግሎት እንዳገኛለ ያኛውም ደግሞ ባቀረበው ነው ብዙ ነዳጅ እንትን ሳይል አግሎት መስጠት አስችሏል በጣም ቆንጆ ቴክኖሎጂ ነው ነገር ግን ይዘይ መጣቸው ደግሞ ፈተናዎች አሉ ፈተናዎቹ ምንድነው አንደኛ በስርዓት መመራት አለበት አንደኛ ሁለተኛ ውድድሩን በስርዓት ካልተመራ ውድድሩን አዛብቶታል ቀደም ሲባይ ነበር ምክንያቱም እኔ ታክሲ ብዬ ፈቃድ አውጥቼ በዛ ታክሲ አይሚን ግብር እየከፈልኩ ይያለ ሌላው ደግሞ እኔ የቤት መኪና የኔ ምን አምጥቼ እዛ መጠቀም ከሆነ የውድድር ጉዳይ ይሆናል ማለት ነው ምክንያቱም ፐርፐዙ ይለያያል እኔ ታክሲ ነው ስራዬ ነው ኦልሞስት መደበኛ ስራዬ ነው ለዛ ታክስ ከፍላለሁ ስለዚህ የእንትን ፕሮቴክሽን ያስፈልገኛል ይሄ በዛ ተነስተ መመሪያ ወጣኛ ይሄን የተመለከተ ስፔሻል መመሪያ ያስፈልጋል ምክንያቱም ይሄን ከበር የሚያረግ መመሪያ የለንም አዋጅ የለንም አዲስ ቴክኖሎጂ ስለሆነ ማለት ነው ስለዚህ አንዱ ሪኳየርመንት ምንድነው ታክሲ መሆን አለበት አንድ ቁጥር
ሆዱ ማለት ነው። እየሰራም ከሆነ ወደዚህ መቀየር አለበት። አንዱ ያው ሶስት ያረጉት ነው አይደል? ሶስትም ያው ሁለቱም ሲሰሩ ነበር ያው ኢንፎርማሊ ማለት ነው። አንዱ እሱ ነው። ሁለተኛ ቀለም ወሳኝ ነው። ቀለም ቀደም እንደተባለ ነው። ቀለም ባይዘው የኛ ሀገር አዲስ የኛ ሀገር ብቻ አይደለም ይላው ያደገው አውሮፓም አሜሪካም ይል አሜሪካ ቢጫ ኢስ ታክሲ በቃ ቢጫ ካልክ ኢስ ታክሲ ነው። ለንደን ከየን ከጥቁር እንትን በቃ ኢስ ታክሲ ነው። ስለዚህ ግን ይሄ አሁን ብራንድ መለያ ነው። የኡበር አይነቱ ቀለም ቀብተው አይደለም ሆነ አሜሪካን ሀገር የሚፈሩት ቀብተዋል እኮ። ሌላ መለያ ዞሮ ዞሮ መለያ ያስፈልጋል። ዋናው ነገር መለያ እኮ ነው። አንደኛ ያ ነገር ታክሲ ነው ብሎ ሁሉም ሰው ተቃሚ እንዲመጣ አዎ የሚለየው መሆን አለበት። የእንትንም ጉዳይ የደህንነትም ጉዳይ አብሮ ስላለው ማለት ነው። ለዛ ነው ቴክኖሎጂ ሲመጣ ቴክኖሎጂውን የህግ ማቀፍ መስጠት አለበት። ምክንያቱም ጭቅጭቅም ተነሱ፣ ጸብ ተነሳ፣ እርስ በርስ ከመደባደብ እስከ መገዳደል ምክንያቱም ያኛው እንጀራዬ ነው እያለ ነው ያኛውም ደግሞ እየሰራ ነው። ስለዚህ ይሄን በህግ መዳኘት አለበት ተብሎ መመሪያ ወጥቶ ተሞክሮ ነበር። ኦፍኮርስ አንዱ ሪኳየርመንት ቅድም እንደተባለው የኮዱ ጉዳይ፣ የቀለሙ ጉዳይ፣ ከዛ ደግሞ ይሄ ሰርቨሮቻቸው ምናምን እዚህ ማድረግ አለባቸው። ምክንያቱም የሚጓዘው ሰው የባለስልጣን ሰው ሊሆን እኔ ልጓዝ እችላለሁ። ስለዚህ እኔ ትራክ መደረግ የለብኝም ከሆንኩም የሀገሬ እንግዲህ ሰዎች የሚያደርጉኝ ያደርጉኝ እዚህ መሆን አለበት። ምክንያቱም እንቅስቃሴ ሆነ ምናምን ለመቆጣጠር አንድ ነገር ቢከሰት የቱ ጋ ነው ምናምን ለማለት እና መረጃውን ኮንትሮል ማድረግ እንድንችል ነው አንዱ ይህን ማድረግ የሆነው ማለት ነው። ስለዚህ እዚህ ጋር የገጠመን ፈተና አለ። በእርግጥ ከህግ አንጻር አሁን ፍርድ ቤትም ቀርቦ ያው እንደ ትራንስፖርት እንደ ከተማ ትራንስፖርት ይህን ህግ ማውጣት አትችሉም የሚል የፍርድ ቤት ክርክርም ገጥሞ እንትን ላይ ነው ያለው። እስታክ አድርጎ ነው እስካሁን ያለው ማለት ነው። እና ትንሽ ለማስከበርም ብዙ ገፍተን የተቸገርንበት አንዱ ፈተና ይህ ነው። እዚህ ውስጥ ያሉ አሁንም ሰው አሉ ማለት ነው፣ ተቋማትም እንትኖችም ያሉ። ኦፍኮርስ በዛ ምክንያት የገቡ በስነ ስርዓት የገቡ ደግሞ ብዙ ድርጅቶች አሉ፣ ወደዚህ ስርዓት ገብተው በሪኳየርመንቱ መሰረት አሟልተው ከፍተው ይህን አገልግሎት እየሰጡ ያሉ ብዙ አሉ። በዛው ልክ ደግሞ ያው ከዛ ውጭ ሆነው ያሉ አሉ። እኛም የተፈተንበት ሁኔታ አለ ማለት ነው። ያው እሱም ሁሉም ሰው እንዲረዳን እንፈልጋለን ማለት ነው። ኦፍኮርስ መፍትሄ ያገኛል የሚል ተስፋ አለን እና ልክ ነው ማለት ነው። ጎንሰ እስቲ ወደ እንግዲህ ላዳ ወዴት እየሄደ እንደሆነ እያየን ነው። ጥሩ ነው፣ ተስፋ ሰጪ ነው። እናንተም ጠቅማችሁ ማህበረሰቡን ለመጥቀም ታክሲ ጋስ ታክሲ ደግሞ መሰር ሌላ እኮ ነው። ምክንያቱም ህዝብ የብዙሀን ትራንስፖርት ካል አልን አደለ፣ ከዛ መሀል ላይ የሚመጡት እነሱ ናቸው እነሱ ናቸው። እና እናንተስ እንዴት ነው በእነዚህ አሮጌ ታክሲስ ከመቼ ነው የሚቀጠለው? ከመንግስት ጋር ወደፊት ያላችሁ እቅድ ምንድን ነው? ምክንያቱም ችግር መፍቻዎች እኮ እነዚህ ናቸው። እና ምንድን ነው ምን እየሰራችሁ ነው? የአዲስ አበባ የሚኒባስ ታክሲ በተለይ ለመካከለኛ ገቢ ላለው ሰው በጣም ፍቱን ነው። በጣም ፍቱን በጣም ብዙ ህዝብ አንበሳ፣ እኔ እንደውም ቁጥሩ በጣም ነው ያነሰብኝ። ከስድስት መቶ ሺህ በላይ ሰው እናንቀሳቀሰ በሚኒባስ ባይዘዌ ከሁለት ሚሊዮን ህዝብ በላይ ነው ምልልስ የሚደረገው። እና የከተማ አስተዳደሩ ይህንን ዋጋ የከተማውን ህዝብ ዋጋ ለከፍለለት አካል በሚገባው ደረጃ እኔ መንግስት አግዞታል፣ ትራንስፖርት ባለስልጣን አግዞታል ብዬ አላስብም። ለዚህ ደግሞ ምናልባት ትራንስፖርት ቢሮውን በማንኳኳት ሂደት እኛም ውስጥ የነበሩ ችግሮች፣ መሰረታዊ የተሰጡ ግዴታዎችን ካለመፈጸም ጋር ያሉ ነገሮችን መጀመሪያ እነዚህን ማድረቅ እኛ ትክክለኛ ቁመና ላይ መቆም አለብን የሚል እሳቤ የመንደርደሪያ ነው። ይህን ለማድረግ በተለያዩ መንገድ ከአመራሮች ጋር ከአባላቱ ጋር ውይይት እናደርጋለን። ና አባሉ በእውነት የሚነግርህ ነገር በጣም ከባድ ነው፣ ከባድ ነው። ተወዳድሮ ገበያው ውስጥ ለመቆየት የሚችልበት አቅም እየተሟጠጠ ነው የመጣው። አሽከርካሪዎቻችን፣ ባለንብረቶቻችን እዚህ ዘርፍ ላይ እንዲቆዩ የሚያስመርራቸውን የአሰራር ማነቆች እንዲፈታለን። ቀላል ማሳያ ልነግርህ ይችላል። ባይዘዌ ህግ አይከበር ከሚል ሴንስ ግን አይደለም። የዚህ የትራፊክ የቅጣት ሪከርድ ብዙዎቹ አሽከርካሪዎቻችን ያው የታክሲ ምልልሱ በጣም ብዙ ነው። የቤት መኪናን ተስትይዝ ምናልባት በቀን 8 ኪሎ ሜትር ላትነዳ ትችላል። ታክሲ በቀን ውስጥ 150 ኪሎ ሜትር ምልልስ አለ። ምልልሱ ከስራ ጋር የተያዘ ስለሆነ ለጥፋት የሚዳረግበት ነገር በጣም ቅድሙ ከጃሙ ጋር ከመቆሚያው ጋር ከብዙ ነገሮች ጋር ያየናቸው ነገሮች አሉ። እነዚህን ነገሮች ለማስተካከል ምንድን ነው ያው ህግ አስከባሪ ቅጣት ነው። ያ ቅጣት ይጠራቀማል። መንጃ ፍቃድ እንዲሁ መኪናን አተኮ ከገበያ መውጣት አንድ ጉዳይ ነው። መንጃ ፈቃድህን እጅ ላይ ራሱ ይዘህ ከገበያ የምትወጣበት ቤተሰብህን የምትበትንበት ነገርም እየተፈጠረ ነው። ስለዚህ ይህንን ለማስተካከል የተለያዩ መድረኮች፣ አንደኛ የአሽከርካሪውን ግንዛቤ እንዲያገኝ በሚሆነውም በማይሆነውም ለጥፋት እንዳይዳረግ የማድረግ ስራ፣ ሁለተኛ የመንግስት አካላት ደግሞ ህጎችን በደንብ ማየት እንዲችሉ መድረኮችን እያመቻቸን እየተነጋገርን ነው። በዚህም ደግሞ ጥሩ ነገሮችን አይተናል። በቀጣይም ደግሞ ተስፋ ያለው ነገር እንጠብቃለን። መንግስት ታች ወርዶ ለተራ ማነው ለላዳ ማህበራት እንዳገዘው የብድር የፋይናንስ የተለያዩ ባይዘው የእነሱ ጥንካሬም እንደተጠበቀው ግን እነሱን ያጠነከራቸው እኮ
እነዚያ አሁን የመጡት እነሱን ሊተኩ የመጡት ነገሮች ታክሲ ላይ ቻሌንጅ አይለባቸው አባይዞ ያለብን ሌላ ሌላ አይ በእነሱ ደረጃ እናንተን ቻሌንጅ ያረጋጋችኋል አሁን የመጡት እንትኖች እነዚህ ኤሌክትሮኒክስ ተጠቃሚ ታክሲዎች በእነሱ ደረጃ ቻሌንጅ ቢያረጋጋችሁ እናንተም በእነሱ ደረጃ ጠንክራችሁ ተገቡ ነበር በነጽጽር ከተቀመጠ እነሱን ያለ ይሆን ይችላል እኛ ግን ምንድነው ለምሳሌ በከተማው ውስጥ ሐላፊነት ተሰጥቶን በማህበረት ተደራጅተን ትራንስፖርቱን መንመራው ማህበራት ኮዳን ታክሲዎች ነን ይህንን አካል ማበረታታት ማብቃት አንድ ጉዳይ ነው ነገር ግን ቢሮ እየተከተለ ያለው ነገር ምንድነው ድጋፍ ሰጪዎች ነው ወደ ከተማ ያመጣል አሁን ቋሚ መቀመጫቸው የናንተ ቻሌንጆች ድጋፍ ሰጪዎቹ ናቸው አዎ ድጋፍ ሰጪዎች ናቸው እነሱ ደግሞ ምንድነው በእናንተ ፎርማት ስለሆነ የሚሰሩት ኔቨር ልዩነት አሰራሩም ላይ ባይዘው የልዩነት አለ አንደኛ መኪኖቹ ትንሻል ያለ አቅም አላቸው ዘመናዊነትም ከኛ ዘመናዊ ሲባል በነጽጽር ማለት ከኛ የተሻለ ነገር ሁለተኛ እነሱ የሚሸፍኗቸው ኤሪያዎች የቁጥጥር ስርዓቶቻቸው በራሱ ከሚኒባሱ ጋር በተለያየ የሚቀመጡ ሌሎች ችግሮች አሉ ቢሆን መልካም የነበረው ድጋፍ ለመስጠት ነው ወደ አዲስ አበባ የመጡት ይሄ ደግሞ ባለቤት አድርጋ ያስቀመጥከው አካል ነው ስለዚህ እነዚህ ሁለቱን አሰናስለህ ለምሳሌ ድጋፍ ለመስጠት ከመጣህ እኔ ድጋፍ እምፈልገው አዲሱ ገበያ ከሆነ አዲሱ ገበያ ላይ ድጋፍ ማድረግ ከእናንተ ጋር በመመካከል አሁን እንትን ሆነ ተገለበጠና ጉዳዩ እነሱ ዞን ያቃቸው ዝም ብለው ነው የሚሰሩት ባይዘው ትራንስፖርት ቢሮ እንትን አላቸው ምንድነው ይሄ መስመር ዘርግቶላቸዋል ቁጥጥር አላቸው የየራሳቸው የቢሮ አሰራር አለ ያው በእነሱ አሰራር እንትን ስለማለል ማለት ነው ነገር ግን መሰረታዊ ጉዳይ ምንድነው እነሱ ሁለት ቻንስ ይዘው ይሄዳሉ ሲሆን እዚህ ይሰራሉ ካልሆነ እንደምን እንደውም ቢዳም የሚያነሳው ሲሪየስሊ መታየት ያለበት ከዚህ ከቀለም ጋር በተያያዘ እኛ ኮርሶስ ውስጥ የገጠመን ችግር ምንድነው ምንድነው አዲስ አበባ ከተማ ውስጥ መስመር ከሌላቸው እዚህ በደንብ ይሰራሉ መስመር ካላቸው ደግሞ ጥሩ ገንዘብ ነው አምቦ ደርሰው ክፍለ ሀገር ሄደው ሰርተው ስለዚህ እዛ የተሻለ ነገር እዛ ወረፋና የሚያጨናንቃቸው ጉዳይ ከሆነ ይሄ በሩ ክፍት ነው አዛዥና አዛዥ የለበትም እንደልብ ገብተው ይሰራሉ ስለዚህ ሚኒባሱ አንዳንድ ጊዜ እንደዚህ ተወጥረውና ባለቤት ያልከውን አካል ሌላውን ለድጋፍ ያመጣውን አካል ባንተ ልክ ማሰራት እንደተጠበቅ ሲኖርበት እነሱ የለቀቅበት መንገድ ፍትሃዊነት እንዳይኖር አድርጎታል ሁለተኛ የመኪኖቻችን እርጅና ታሳቢ በማድረግ የምንመድባቸው መስመሮች አሁን ለምሳሌ አንዳንድ አዲስ አበባ መልካም ድሩ መታየው ነው አንዳንድ ከባድ ዳገት ቦታ አለ አንዳንድ እንደዚህ አለ ከመኪኖቹ እርጅና ጋር መመደብ ስላልቻለን የተወሰኑ አሮጌ መኪኖችን ወደ ሆነ መስመር የመሰብሰብ ሁኔታዎች አሉ ስለዚህ ለነሱ ምቹ ሁኔታዎች እንዲፈጠርላቸው አደረገ የነሱን አገልግሎት ደግሞ የበለጠ አሁን ቁጥራቸው ከ8 እስከ 10 ሺህ ነው ባለቤት የሆነው 3500 እየደረሰ ነው ስለዚህ የመዋጥ አይነት ጉዳዮች እየመጡ ነው ባይዘው በመስራት በማግኔት ህዝብን በማገልገል ጉዳይ ላይ ምንም የምናነሳው ዳውት የለም ማገልገል አለባችሁ መስራት መጠቀም አለባችሁ ነገር ግን ባለቤት አድርገን ለዘመናት ከ30 አመት በላይ አዲስ አበባ ውስጥ አገልግሎት የሰጠውን አካል ዳንስ ደግሞ እንደ ከተማ እኔ ኮንዶ ቴንኪው መባል መቻል አለበት ስናጠፋ ትራፊክ ፖሊሱ እኮ በደቂቃ እኮ ነው የሚከሰን ትራንስፖርት ቢሮ ባይዘው ቀጮቻችን ብዙ ናቸው ማህበሩ በራሱ ይቀጣል ትራንስፖርት ቢሮ ሁሉም አካል እንዲህ አይነት ነገር አስቸጋሪነትም አለ አይደለ? ይሄ ይሄን ያህል በጎ ነገር ሲሰራ ደግሞ ቢያንስ ለዘመናት ላደረጋችሁት አይነት በጎ ወይ ደግሞ ከተማ ህዝብን አገልግሎት በመስጠታችሁ እናንተን ከዚህ ወደዚህ የማሻገር ተመንግስት አው እናንተ ግን መጠንከር አለባችሁ እንደነሱ ጠንክራችሁ መብት አስከብራችሁ ከባንክ ጋርም ከምን ጋርም ያላችሁን ግንኙነት አርጋችሁ ቀረጥ ነጻ ብትጠይቁ ለሱ ተፈቅዶ ለእናንተ ሚካዝ ለኛ የተዘጋ ሆኖ አይደለም ምንድነው መሰለህ ማነቆ የሆነብን አንደኛ እኛ ውስጥ ያለ ያቀም ውስጥ ይሄንን በመምራት በማስተባበር ውስጥ ያለን ሰዎች ያቀሙ ስንነት አንድ ሁለተኛ ምንድነው እንደዚህ ብራይት የሆነ ነገር አይተህ ወደፊት ከመሻገር ይልቅ በለታዊ ጉዳዮች ላይ ማተኮር ቶሎ እንደነ ባይዘው ታማዋል ነው ብዙ ተቸግረዋል በችግሮቻቸው ውስጥ ነው ይወጡ አንድ ነገር ላይ ደረሱ ከአንድ አመት በኋላ እኮ ሌላ አካል ናቸው እነዚህ ሰዎች አው የነሱን ተመክሮ ወስደን ለማድረግ ከመንግስት ጋር ጥሩ ቅርርብ ከቢበት ላይ አሁን ካለው የቢሮ ኃላፊዎች ጋር ጥሩ ቅርርብ ነው ያለን መስመርም ዘርግተናል ኤኒዌይስ ከተማ አስተዳደሩ እኔ በመዘንጋቱ እንወቅሰዋለን እንጂ ጭራሽ ቶታሊ ዘግቶታል ብለን አናስብም ኃላፊነትም ጭምራለበት ባለውለታዎችም ጭምርነን ስለዚህ ለላደው የተደረገውን ድጋፍ አንዳንድ የምትደግፈው እኮ ገንዘብ ቀረጥ ምናምን ብቻ አይደለም አቅምም እውቀትም የሆነ ነገር የሰው ኃይልም ጭምር እሱም ራሱ በዚህ ድጋፍ ስለዚህ ጉርለቶቻችን ይታወቃሉ በደከመን ነገር ላይ ማገዝ ከዛ በኋላ ስንዘመን ህዝቡን በትክክል እናገለግላለን ኑሮና ቢዝነስ እንግዲህ የዚህ ውይይታችን መሰረታዊ ዓላማ የማህበረሰቡን የትራንስፖርት ችግር መፍታት ነው ችግሩን ለመፍታት ደግሞ ማህበራቱን ማጠናከር ግዴታችን ነው
ስለዚህ የታክሲ ማህበርን ችግር መፍታትና ታክሲዎቹን ማዘመን ችግሩን የችግሩ መፍቻ አንዱ አካል ነው። እንደምታዩት የላዳ ማህበራት ጥሩ መንገድ ውስጥ ነው ያላችሁ። ተራሳችሁንም ተቀማችሁ ማህበረሰቡን ለመጥቀም ታክሲ ማህበራትም ያንን መከተልና መንግስትም ደግሞ እነዚህን ሰዎች ድጋፍ ሲባል እንዳንበሳ አይነት ድጋፍ መቼስ አጠብቁ አትሊስት ግን ሊያደራጃቸው መኪናቸው ማዘመን ሊያስችላቸው ደሚችል መንገድ እንዲከድ ነውና እዚህ ላይ ውስጣችሁን አጠንክራችሁ መስራት አለባችሁ ነው። አሁን ወደ መፍትሄ ሐሳቦች እንሂድ። እንዳንበሳ አውቶቡስ ከርሶ ልጀምርና እንዳንበሳ አውቶቡስ ምን ስትራቴጂዎች አሉ ችግሩን ለመፍታት? ምን ስትራቴጂዎችን ትከተላላችሁ? ምንም የኛ ድርሻም ባይኖርበትም እኛም ገፍተን እየተሰራ ያለው ዘመናዊነት አሰራርን ከመከተል ጋር ተያይዞ የከሚመለከተው አካል ጋራ መስመሮቹን ልንቆጣጠርበት የምንችል ዘመናዊ አሰራርን እንድንከተል የተጀመሩ ቅድም ጥናት ከቢሮ ሲቀርብ የነበረው አንዱ የተቋማችንን ጥናት መሰረት ያደረገ እንዴት ህዝቡን ማገልገል እንደሚቻል አገልግሎቱ ላይ ደግሞ ያሉ ችግሮች ያሰራ ችግሮች የቁጥጥር ችግሮች የሚፈቱት በቴክኖሎጂ ነውና አሁን እየሰራን ያለው ከማኑዋል ወደ ቴክኖሎጂ ከመለወጥ ጋር ተያይዞ ከቢሮ ጋር ያለንን ግንኙነት አጠናክሮ እሱ ወደ ዘመናዊነት መሄድ ነው። አሰራሩ ጋር ተያይዞ የቅድም መነሻችን ላይ አንዱ ቆይታን የሚያዘገየው ትኬት አቆራረጥ ሲስተም ነው። ምክንያቱም ህዝብ ይሰለፋል። የተሰለፈውን ህዝብ ትኬት ቆርጠን እስክናስገባ ያለው ረጅም አሰራር እሱን እንግዲህ ወደ ዘመናዊነት ለመለወጥ እርግጠኛ ነኝ ቅርብ ጊዜ ያልቃል ብዬ አስባለሁ። ጥሩ መስመር ላይ ያዘለን ጉዳይ ነው። እሱ ነገር ማስቀጠል ነው። ሌላኛው ተደራሽነቱንም በጠዋት ወጥቶ ህዝቡ በሚፈልገው ቦታ ላይ ተገኝቶ አገልግሎት መስጠት ላይ በአራቱም ዲፖችን በአራቱም ቀጠና ላይ ተጠናከረ የክትትል ድጋፍ የማድረግ ስራው ላይ በጣም ተጠናክረን እየሰራን ያለ ነው። እንደዛውም እነዚህ ለአውቶቡስ ብቻ የተለቀቁ መስመሮችን ባግባቡ ከመጣ እሱ እንዴት ለውጥ አምጥቷል አሉ አይደል? ኮሚቴ ዶ ነው አውቶቡስ የሚያስተ ብቻ እንዴት ነው እሱ የሱ ለውጥ? አዎ እዛ ላይ እጅግ በጣም ጥሩ ለውጦች አሉ። ምልልሱን እየጨመረ አሁን ሜክሲኮ አካባቢ ብትሄድ ህዝቡ የሚያነሳው ጥያቄ መልሱም ጥሩ ነው። ምልልሱ በጣም ጨምሮልናል የሚል ሜክሲኮ ላይ የሚነሱ ጥያቄዎች አሉ። ጥሩ ኮሜንቶች የሚሰጡበት ቦታ አለ። ይሄም ሲባል እንግዲህ የትራንስፖርት ቢሮንም ከማመስገን ወደ ኋላ አለለም። ለምን መስመሮቹ ግራቀኙን ሰው መደበው ተቆጣጣሪ መደበው ማንንም እንዳይገባበት አድርጎ ህዝቡ በሚፈልገው ልክ አውቶቡሱ እንዲመላለስ የማድረግ ስራ እየተሰራ ያለው ነገር እሱ ጥሩ ነው። ነገር ግን አሁንም ይሄ ነገር መቀጠል አለበት። አሁን ለምሳሌ ከመገናኛ ወደ ዩኒሳ ቅሊንጦ ኮየሊድ ብትል ከአንበሳ ጋራጅ እስከ ጎሮ ድረስ መንገዱ ተዘጋጋ ነው። አንድ ሰዓት እስከ 2 ሰዓት የምትቆምበት እድል አለ። እንግዲህ ይመጣ አይምጣ አውቶቡስ አለ ብትልም ከመኖር ስም ዘለለ ምልልሶ የለም። በቂ የሆነ ምልልስ የማይሰጥበት። ስለዚህ እዛ ቦታ ላይ እንደዚህ አይነት ነገሮች የሚጠናከሩ ከሆነ በእርግጠኝነት ህዝቡ የሚፈልገውን ቶሎ ይምጣልኝ ቶሎ ይዞኝ ይሄድ የሚለውን ነገር ይመለሳል የሚል እምነት ነው ያለኝ። ሌላኛው ከህዝቡ ፍላጎት ጋር ተያይዞ ከጥራት ጋራ ነው። መኪናው ጥራት ጋራ ይሄም መኪናዎቹ ዘመናዊ ናቸው። እጅግ በጣም ጥሩ ለአካል ጉዳተኛ የሚመቹ ከሞጫም ሞረጃቸውም ተጠናከረ ነው። መረጃ አሰጣጡም የተሻለ ነው። ምክንያቱም መኪናዎቹ ላይ ያለው ስክሪኖችን መረጃ የት እንደሚወርድ የሚያሳይ የት እንደሚሄድ የሚያሳያለን። በስክሪኖችም ቴሌቪዥኖችም አሉ። እዛ ላይ የተለያዩ መግለጫዎች እየሰጠን የምንሰራበት ስራ አሰራር አለ። እሱ ነገር ማስቀጠል ነው። እኔም እነዚህ አራቱ ዴፖች ኬላዎች በተጨማሪ በየቦታው መቆሚያ ቦታዎቻችን በተለያዩ መኪኖች የሚያዝ እድሎች አሉ። እነዚህ መፍትሄ ያስፈልጋቸዋል። እነዚህ ቦታቸው ሊከበርልን በሚገባ ልክ ተከብሮ እሱን አሰራር ከተከተልን የተሻለ ውጤት ማምጣት ይቻላል የሚል እምነት ነው ያለን።
ኑሮና ቢዝነስ። ይሄ ላቶብስ ተብሎ የተለየው ቦታዎች ላቶብስ ብቻ መባሉ ልክ አይደለም ነው እኛ የምንለው። የትራንስፖርት ሰጪ አካላት በሙሉ በዛ መጓዝ አለባቸው። የትራንስፖርት ሚኒባስ፣ ላዳ በቴክኖሎጂ የሚሰሩ ምክንያቱም ላዳም ኮንትራክት ብትይዝ ፈጥነ ለሜር ነው አቶስ መጣበቅ ስላልቻልክ ነው ያንንም ተይደው እና ያን የፍጥነት መንገድ ባዶ ከመቀመጥ መቆም ስለማይቻል መቆም ነው አሁን ዋናው ችግሩ አይደል መቆም አይቻልም መንገዱ ላይ መብረር ስለሆነ ለትራንስፖርት ሴክተሩ በአጠቃላይ መፈቀድ አለበት ያ መንገድ። እንደውም እሱ እንዴት እንዳነሳው አላቅም ከአንበሳ ጋራጅ ጎሮ የለም የተባለው አለ እንትኑ ያንበሳ ይብቻው አለ እና እዛ ጋ እኔም በግሌ ስለተጨቃጨኩ ከቁጥጥሮቹ ጋር ማለት እኛ ታክሲ ነን ትራንስፖርት ሰጪ ነን እኛም መሄድ አለብን የሚል ተጨቃጭቅ ያለው ያ መስመር ላይ በሁለቱም ሳይድ አለ የአውቶቡስ ብቻ መሄጃው ማለት ነውና ለምንድን ነው ተከለክሉን ልክ አይደለም ምክንያቱም ላዳም ተኮናትሮ መሄደው በቴክኖሎጂም ተሳፍሮ መሄደው በአጠቃላይ ትራንስፖርት ሚኒባስም ተሳፍሮ መሄደው ሰውዬ እስካልቆ መድረስ ፈጥኖ መሄድ ከሆነ ይጠቀም ነፃ መንገድ ነው ያ ክፍት ነው ክፍት ለምን ይሆናል በፍጥነት ሁሉም ይጓዙበት እስከ ጫነ ድረስ እስከ ጫነ ድረስም ከለቀቀው አይሆን እስከ ጫነ ድረስ መቆም አይቻልም ቆሞ መጥራት አይቻልም ቆሞ ማውረድ ምናምን አውርደ ማውጣት ይችላል ምንም ችግር የለውም አውቶቡስም አውርዶ ስለሚያልፍ ማለት ነው ግን ሁሉም በፍጥነት ቢያልፉበት መቆም ብቻ ተከልክሎ ቢያልፉበት የበለጠ ምልልሱ ይጨምራል ህብረተሰባችንም የበለጠ ተጠቃሚ ይሆናል እኛም ደግሞ እንግዲህ ከዚህ በፊት ካገለገልነው በላይ ነው አሁን በስነ ምግባርም በምንም እንግዲህ መንግስትም የጠየቀናቸው መሬቶች አሉ የትልልቅ የልቀት ማዕከሎች ከዚህ ከስነ ምግባር ጋር ከሞያ ጋር ብዙ ከገራጅ ጋር ከተያዘ እንደዛ አለ እንግዲህ መንግስት እሱን በፍጥነት የሚመልስ ከሆነ ደግሞ የበቁ ሹፌሮች በስነ ምግባር የታነጹ በዋናነት አገልጋይነት ስሜታቸው ከፍ ያለ በዛ ላይ የኛ ስራ ከቱሪዝም እድገቱ ጋር ዋናና መሰረታዊ ነገር ነው ከቱሪዝም እድገቱ ጋር የሁሉ ቱሪስት መዳረሻ በተሰራ ትራንስፖርት የተሳለጠ አስተማማኝ ትራንስፖርት ደንነቱ ተጠበቀ ጽዱ ምቹ መኪና ከሌለ ቱሪዝሙ መልሶ እዛው ነው የሚሆነውና ራሱ ቱሪዝምንም ራሱ የሚስብ አሽከርካሪ መሆን አለበት ባይ ዘ ወይ በላዳ ብቻ አይደለም በየትኛውም ያው በዋናነት ሲመጡ ያው ትንሽ ታክሲዎቹን ስለሚያገኙ የውጭ ቱሪስቶች በዋናነት አምባሳደር መሆን አለብን ትራንስፖርት ሰጪዎች የሚባስ ምን አምባሳደር የውጭ ሀገር አምባሳደሮች የውጭ ሀገር ቱሪስቶች ወደ ሀገር ሲገቡ እኛ ደግሞ የሀገራችን አምባሳደር ሆነን ቶሎ ቶሎ የውጭ ሀገር ዜጎችን የሚመላልስበት ከሀገራችንም ባሻገር ሀገራችንም ቢሆን በጣም ያገልጋይነት ስሜታችን በጣም ከፍ ማለት አለበት መጨመር አለበት በጣም ትግስት ነው አሁን የኛ ሀገር የእያንዳንዱ የዚህ የክራውድዱ የትራንስፖርት ምልልሱ ምጥረት የስነመጓርም የሁሉም ምጥለ የትግስት ችግር ነው የመታገስ ነው አንዱን ቢቀድመው ምንም ችግር የለውም እኮ ቢያልፍ ተከታትለም ይሄድ ይችላል ግን መንገድ አልሰጥም በሚል በመዘጋጋት ብዙ ክራውድድ ይፈጠራል ምልልስ ይቀንሳልና አብዛኛው የትግስት ነው ስነመጓር ብቻ ሳይሆን አጠቃላይ የትግስት ነውና ሁሉም ትግስተኛ ሆኖ አገራችን ደግሞ ያው በመንግስት ብቻ ሳይሆን ሁላችንም ርብርብ ያስፈልጋል አሁን እናንተ ከሁሉም ሴክተር ጠርታችሁ ይህን ችግር ምንድነው ችግሩ መፍትሄው ምንድነው ስትሉ በቃ ትክክለኛው እንደዚህ ነው መሆን ያለበት ከባለድርሻው አካል ጋር ነው ተነጋግሮ ችግሩ ምንድነው መፍትሄው ምንድነው ተብሎ የሚፈልገውና በጣም አሪፍ ፕሮግራም ነው እኛም እንግዲህ ለተሻለ ስራ እየተዘጋጀን ነው ኑሮና ቢዝነስ ከስተሳሰብ ጀምሮ አባላትን አስተባብረህ አንደኛ ለእድገት መስራት ሁለተኛ ማህበራዊ ኃላፊነትን ከመወጣት ሶስተኛ መሬት ላይ ካሉ ነባራዊ ሁኔታዎች ሁሉ ጊዜ ችግርን ከማቀንቀን ይልቅ አንዳንዴ የመፍትሄ አካል ሆነ ሁሉ ጊዜ መንግስትን ከመጠበቅ በራስ አቅም የሚሰሩት ነገሮች የመስራት ፍላጎት ዝንባሌዎች አሉ የሚታዩ በጎ ተስፋዎችም አሉ በዛው ልክ ደግሞ ያልተሻገርናቸው ነገሮች አሉ የመንግስትን እገዛ የሚፈልጉ ለምሳሌ ቅድም እንዳነሳሁት የዞኒንግ መከለስ የማህበራትን አጠቃላይ ሁኔታ መፈተሽ ለማዘመን ድጋፍ ማድረግ ያቀሙ ስነንበት ያለባቸው ጉዳዮች ላይ ደግሞ በዛው ልክ ደግሞ ማድረግ እና መንገድ የዚህ ትራንስፖርቱን የሚያስተዳድረው የከተማው አካልና ትራንስፖርቱን የሚሰጠው አካል አላማቸው አንድ ነው ህዝብ ማገልገል ነው ሌላ አላማ ስለዚህ ህዝብ በማገልገል ላይ በቆምክበት ቦታ ላይ ያሉ ልዩነቶችን በቢሮም ይፈቱትን በቢሮ በራስ አቅም ይፈቱትን በራስ አቅም ከዛው ጭ ያሉት ግን የጋራ አጀንዳችን ህዝብ ማገልገል ህዝብ ለማገልገልና ዘመናዊ አገልግሎት መስጠት እንድንችል ደግሞ ያቀሙ ስነነቶች ካሉ እንደ መንግስት እንደ ቢሮ ደግሞ መደገፍ እነዚህን ድጋፎች ደግሞ በማስተባበር አንዳንዶቹ በቢሮ ደረጃ የማይፈቱ በከተማ አስተዳደር በመንግስት የሚፈቱትን አቅጣጫ ማስቀመጥ ለዛ ስኬት ደግሞ በጋራ ለመስራት ሁለንተናዊ ድጋፍ ከቢሮ ይጠበቃል ብዬ አስባለሁ። መሬት ላይ ባለው ሁኔታ ደግሞ እነዚህ አሁን በጣም ማነቆ የሆኑብን ችግሮቻችንን ቅድም እንዳስቀመጥነው ከዚህ ከመቆሚያ ቦታ ላይ ከታሪፍ ጋር ከነዳጅ ጋር
ዋና ነገር ደግሞ ከዚህ ከመለዋወጫ ጋር ያሉት ነገሮች በራስ አቅም መፈታት እንዲችሉ መንግስት አቅጣጫ አስቀምጦ ራሱ ባለ ሀብቱ ሚኒባሱን የሚያስተዳድረው አካል ስፔር ፓርቶችን አምጥቶ በቀላሉ ለነጋዴ ሲሳይ ለሶስተኛ ለአራተኛ ነጋዴ 3-4 እጥፍ ከሚሆን ይልቅ በራስ አቅም እንዲመጡ ከመጡም በኋላ ደግሞ መኪኖቹ ቶሎ አገልግሎት እንዲያገኙ ቢደረግ የሚቆሙ መኪኖች ብዙ ናቸውና ወደ ስራ ለማስገባትና ህዝብን ለማገልገል በልዩ ትኩረት ቢሰራ ቀደም በቀላሉ ያነሳውት ይሄ ከነዳጅ ጋር የተያዙ ነገሮች በቀላሉ የሚፈቱ ነገሮችና አሁን ጥሩ በጎ ጅምሮች አሉ። ቢሮው በጣም ክፍት ነው፣ ያዳምጡናል። እኛ ውስጥ እንዳልኩ ከዚህ ከአቅም ማነስ ከተለያዩ ነገሮች ጋር ያሉ ችግሮች እንደተጠበቀ ሆኖ መንግስት ግን ከዚህ በላይ መምጣት አለበት። ባይዞ የሚደግፈው የሚኒባስ 4000 አባላት ነው አይደል? የአዲስ አበባ ህዝብ ነው የሚደግፈው። ቅድም አንተ እንዳስቀመጥከው ሚኒባስን መደገፍ ማለት ከጀርባቸው ያሉትን ብዙ ሺህ ሰዎች መደገፍ ነው። ከዛ ውጪ ደግሞ በመመሪያ ደረጃ ከዚህ ከሰነ ምግባር ጋር ማህበራዊ ኃላፊነትን ከመወጣት ጋር የሚሰሩ ስራዎችን ደግሞ የበለጠ ኃላፊነት እንዲወስዱ ማድረግ ነው። ተሞክሮችንም ደግሞ በቅንነት ከላዳ ማህበራት ጋር መውሰድ። ባይዞ እድገት ፍላጎት ለውጥ ትግልም ጭምር ነው። እንደዚህ አልጋ በአልጋ ሆኖ የተገኘ ምንም ነገር የለም። ስለዚህ እነሱ ያገኙትን ልምድ በቢሮ በኩል ያገዛቸውን ያህል ድጋፍ ሚኒባሶች እንዴት ይታገዙ፣ እንዴት እንርዳቸው፣ ወንድሞቻቸው ላዳዎች ልክ እንደተለወጡት የሚኒባስ ማህበራት እንዴት አድርገን ታሪኩን እንቀይር፣ እነሱ ውስጥ ያለው አቅም ምንድን ነው፣ ምን አላቸው፣ ምን እንጨምርላቸው። መቼም ባዶ እጅህን ይዘህ አትቀርብም እና ያለህ ነገር ላይ እንዴት አድርገህ እርሾውን ወደ ብዙ ነገር ለውጠው የሚል መንግስታዊ ድጋፍ በትክክል ይገባል። ኖርማል የጊዜ ጉዳይ ነው እንደምንለወጥ አይሆፕ ተስፋ አለኝ። ካስተሳሰብ ጀምሮ ነው። እነዛ ቀናት እስከምንደርስ ድረስ ግን የታክሲ ማህበራት፣ ታክሲ አገልጋዮች፣ ስፔሻሊ ደግሞ ከረዳቱ ከሹፌሩ ጋር የተያዙ ነገሮች በጣም አስቸጋሪ ነገሮች እንኳን ቢሆን ለራስ ይባል የኔ እናት እንደምትሳፈር የኔ ቤተሰብ እንደሚሳፈር በማሰብ አገልግሎቱ ሰላማዊ እንዲሆን። አንዳንዴ የህዝብ ጫጫታ ሲበዛብህ መንግስት ሊያግዝ የፈለገውን ነገር እንኳን እንዳትታገዝ ሌላ ደግሞ ተጽዕኖ በሌላ በኩል እየተፈጠረብን ነው የሚመጣው እና በመሰረታዊነት ግን የህዝቡን ፍላጎት ለማርካት የሚቻለውን ዋጋ መክፈል በቃ የምትኖረው ማለት እንግዲህ ትራንስፖርቱ ያለው ህዝቡ ስላለ ጭምር ነው። ህዝቡ ካልተሰለፈ ህዝቡ አገልግሎት ማያደርግ ከሆነ ያንተ መኪና ከኖርማል መኪና እኮ ታክሲ ላይ ሊለይ ይችላል። ስለዚህ ይህንን ህዝብ ማገልገል መሰረታዊ ግዴታ ኃላፊነት ነው ብሎ የመወጣት ነገርን ከፍ ማድረግ ያስፈልጋልና እስከዛሬ በነበሩ ነገሮች ኖርማሊ አሁን ይቀረፋሉ ብዬ ባልልም ብዙ ሰዎች አዝነዋል፣ ብዙ ሰዎች ተቆጥተዋል፣ ብዙ ሰዎች አጉረምርመዋል። ብዙ ሰዎች በጣም የሚገርም ስራ ውለው ደክመው ትምህርት አምሽተው ታክሲ ይመጣል ብለው ገንዘብ ጠብ ይዘው ተሰልፈው ሁሉ በጣም ነው የሚጠብቁና እነዚህን ሰዎች ሁሉ አላግባብ ሁሉ ተቀጥተዋሉ ብዬ ነው ማስበውና የሚለወጥ ነገር እንዳለ አይሆፕ ተስፋ አለኝ። ይህንን በመለወጥ ራሱ ህብረተሰቡን ማገዝ፣ ምክንያቱም መኪናው የህዝቡ ነው፣ አገልግሎቱ የህዝቡ ነው፣ ራሱ ሹፌሩም ራሱ የወጣው ከህዝብ ውስጥ ነው። ስለዚህ የሹፌሩንና የታክሲ አገልግሎቱን መቀየር አዲስ አበባን ከማዘመን ስትራቴጂዎች አንዱ ነው ብሎ ህዝብ ግፊት ማድረግ አለበት። ኑሮና ቢዝነስ። ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። በተለይ የአዲስ አበባ ህዝብ የትራንስፖርት ተጠቃሚው እንደ መፍትሄ የሚያቀርበውን ሀሳብ አብረን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለእኔ መፍትሄ ብዬ የማስበው ለምሳሌ መንገዶች እየተሰሩ ከሆነ ቢያንስ በአንድ መንገድ የተለያዩ መኪኖች ማለት በሁለቱ በኩል የሚጠቀሙ አይነት ከሆነ ቢያንስ ሌላ አማራጭ መንገድ የሚመረጥላቸው የተሻለ ነው። ያኛው ታክሲ ወይም ደግሞ ያኛው ባስ ቶሎ አድርሶ የመመለስ ፕሮባቢሊቲ ይኖራል ብዬ አስባለሁ። ሌላው ደግሞ እንደኔ መፍትሄ ብዬ የማስበው የግድ ታክሲዎች ባሶች ላይ ምናምን ነገር ማሳበብ ብዬ አይሆንብኝ እንጂ የግል ባለሀብቶች እንኳን መኪና አላቸው ብቻቸውን ሄደው ነው የሚመጡት። ቢያንስ የሚፈልጉበት ቦታ ላይ የትራንስፖርት ተጠቃሚ የሚፈልገው ቦታ ላይ እንኳን ባሄድ ቢያንስ እስከ ግማሽ ቢያደርሱት የተሻለ ነው ብዬ አስባለሁ። ሲጀምር ኢትዮጵያውያን ነን እኛ ማለት ደግነት ማንም የሰጠን አይደለም። ሲጀምር በደግነትም ነው የተወለድነውና ደጎችም ነን። ይህን ነገር ብናደርግ ብዬ አስባለሁ። ትራንስፖርቶቹ ታክሲዎች ላይም ባሶች ላይም ከማሳበብ ይልቅ እነዚህም በትራንስፖርት የሚጠቀሙት ባለሀብቶች፣ የግል መኪና ያላቸው ሰዎች ቢያንስ የተወሰነ ሰልፍም ካለ የተወሰነ አንድ ሁለት ይዘው ቢሄዱ። በመጀመሪያ እርስ በእርሳችን መተማመን አለብን። ስንተማመን ሀገርም ምንም ቢሆን ታክሲዎች በጣም ብዙ ሌባ አለ። ከእኛ ቦርሳች ደብተር የሚወስድ ሰው አለ፣ መጽሐፍ፣ የተለያዩ ችግሮች አሉ እና ያንን መፍትሄ ማድረግ ብንችለው ብዙ ሀይገሮች በቂያችን ነው። ሀይገሮች እኛ ስንሄድ ደግሞ የማት ታክሲዎች ይቆማሉ። እነሱ ለስራ ከሆነ የተነሱ ስራቸውን መስራት በየቦታው አለመቆም እንደዛ ቢደረግ የተሻለ ነው ላሉ ህዝብ አሁን ቆሞ በፀሐይ ላይ ዛሬ ቀን ስንት ነው?
ምን ተማተ ያለም ነገ ትጋም ሚካኤል ነበር አሁን ወደ ጤና አየር ጤና ወንፈ ለታ ማረው ከሆነ ምን ይዘጋጋ ዛሬ ምን ተማታል እኔ አሁን ከየት ልጅ ነኝ ምን አሁን ምን ዶች ምን ገታ ምን ደምሶ እዚህ ፀሐይ ቁጭ ብሎ ያው ደሞዝ መንግስት ለምን ቁጭ ይላል እርምጃ አይወስድም ይሄ የመንግስት ስራ ነው ሁሉም የመንግስት ስራ ነው ግን ዋናው የሰው ልጅ እንጃ እግዚአብሔር ማረም ምን መንግስት ምን ስራ እንጃ መንግስት መንግስት ባሳ መንገድ በታች ያለው አማራ ምን ይሰራ ዘረኝነቱ ፖለቲካ ነው ቆንቃ ነው ጎሳ ነው ዘረኝነቱ ምንድነው መጀመሪያ የሰው ልጅ ይሄ ያስፈልጋል ይሄ ከተገበ ሰው በእግር እንደ ወክ ያረበ ወደ ቤት ወለና ልጆቹ ጋር ወደ ምን ሰው ይደርሳል አኔ እንደኔ ምርጫ አኔ መመክራቹ ለህዝቡ ለተኛ ፍረሰሰዎቻችን ከሚጎዳ ዘረፋል ስንት ነገር አለ ከዛ ተቆጥቦ ቢያንስ አሁን ሸገር ላይ ካሜራ አለው ለደህንነት ማረጋጋጫ ጥሩ ነው አይደል እንትን ላይ ብትል ባግሩ ላይም ካሜራ አለው ስለዚህ ከዛ አቋያ ጥቅም አለ ብንጠቀም ነው እኔ አሁን ባስ ብንጠቀም ምርጫዬ ነው እኔ በራሴ ማለት ነው እኔ ባስ ነው የምጠቀመው ከዛ ቀን ጀምሮ 15 ቀን ማለት ነው ሸገር አለ ሸገር ቢጠቀም ባቡር ባለ ጊዜ ባቡር ቢጠቀም እንደዚህ ህዝብ ይበዛበሳል ደግሞ ድጋፍ ሰጪዎች እየገቡ የጫሩ የሚወጡበትን ስም ቢኖር ጥሩ ያግዘ የሚችለው እሱ ነገር ለህዝቡ ለኛ ምሳሌ አሁን ቀን ሙሉ አሉ ድጋፍ ሰጪዎች ዳር ዳሩ ነው የሚሄዱት ከመገናኛው የጦራዊት የሚክስክሪችን ይችላል ፖላሊክችን ይችላል ገብቶ አይችልም ገብቶ አላ እዛ ውጭ ነው የሚሄዱት እነሱ እንኳ እየገቡ ቢሆን እኛ ሰዎቹን እየገፋ እንኳ እናስገባቸዋል ታክስ ባይጠፉ እነሱም ፀሐይ በላቸው እኛም አንፍላለን ይህን ኑሮና ቢዝነስ ግሩም ነው እንግዲህ የተስተካከለ የዘመነ ነገር እንደሚኖረን ተስፋ እናደርጋለን መጨረሻ ላይ እስቲ እንደ ቢሮ ባጭር ጊዜና በረጅም ጊዜ ይሄን የህዝብ ሮሮ ይሄን የህዝብ ችግር ለመፍታት ባጭር ጊዜ በረጅም ጊዜ ምን የተቀመጠ ስትራቴጂ አለ እንግዲህ ቀደም በተባለው ደረጃ አዲስ አበባ ውስጥ በርካታ ከትራንስፖርት ጋር ተያይዞ በተለያየ አገልግሎት ላይ ብዙ ችግሮች እንዳሉ ሁላችንም እናውቃለን ከዛ ጋር ተያይዞ እንግዲህ አሁንም እየሰራናቸው ያሉ ስራዎች አሉ በምንፈልገው ደረጃ ለውጥ ማምጣት አለ ማምጣት እንዳለ ሆኖ ባጭር ጊዜም በረጅም ጊዜም ተይዘው እየተሰሩ ያሉ በስትራቴጂ ደረጃ ተይዘው በፕሮግራም ሌቭልም አንዳንዶቹ ተይዘው እየተሰሩ ያሉ ስራዎች አሉ አሁን ከችግሮችን ከመፍታት አኳያ ለምሳሌ አሁን ለየወሰድናቸው ያሉ እርምጃዎች ምንድናቸው ከተባለ ያ ሁላችሁንም እንደምታውቁት አንዱ ያው እጥረት አለብን ያቀርቦት እጥረት አለ ብሎ ስለታሰበ ቀደም እንደተባለው በሸገር በኩል የተጨማሪ አውቶቡሶች ለማቅረብ ወደ 5500 አውቶቡሶችን በድጋፍ ሰጪነት ገብተው አገልግሎት እንዲሰጡ እየተደረገ ነው ያለው ያው ሁላችሁም ተሰማላችሁ ይያስባሉ እሱ የፈጠረው መልካም ነገር አለ ያው ከነ ችግሩ ያው በቁ ብዙ ሰው ማንሳት ተችሏል በዛ ምክንያት የብዙ ሰው ችግር ተቀርፏል ኦፍ ኮርስ ይሄ በጊዜያዊነት የወሰድነው መፍትሄ ነው ማለት ነው አንድ ሁለተኛ አሁንም አቅርቦቱ ላይ ችግር ስለለ ቀደም ታክሲም ላይ ሲነሳ ነበር ታክሲም ጭምር በድጋፍ ሰጪነት ገብተው ከነ ችግሩ ማለት ነው የከተማዋ ከተለያዩ ያገሪቱ አካባቢዎች ተመዘገቡ ይሄ አጫጭር አከባቢ የሚሰሩ ሚኒባሶችን ከተማ ውስጥ በድጋፍ ሰጪነት እንዲያገለግሉ ወደ 8000 አከባቢ የሚጠጉ ናቸው እነሱ እየሰሩ ነው ይሄ ጊዜያዊ መፍትሄዎች ናቸው ዘላቂ መፍትሄዎች አይደሉም እሱ ብቻ አይደለም ያለውን ይሄ ከምንነሱ ጋር ከምን ጋር ተያይዞ ያለውን ችግር ለመቅረፍ ለአውቶቡስ ብቻ የተለየ ጊዜ በተለይ ጧትና ማታ ምክንያቱም ቀኑ ሙሉ አይደለም እንትን ያለው ጧትና ማታ ሰው ምንነስ ምክንያቱም ብዙ ሰው ነው ይዘው የሚሄዱት ይሄትም ሀገር አለ ባይዘው ባስ ዴዲኬትድ ባስ ሌን የሚባል አለ ለባስ ብቻ የተለየ ለባስ ብቻ የሚለየው ቀደም እንዳልናችሁ ነው መኪና ሳይሆን የምናጓጉዘው ሰዎችን ነው ስለዚህ እዛውስ ብዙ ሰዎች ይጓጓዛሉ ስለዚህ ለሱ ቅድሚያ ብንሰጥ ብዙ ሰዎችን ማጓጓዝ ብዙ ሰዎች ወደ ስራ ማድረስ እንችላለን ይሄ ሄዶ ኢኮኖሚካሊ ኢፌክት አለው ኢንዲቪጁዋልስም ላይ ኢፌክት አለው ግለሰቦችም ላይ ማለት ነው እሱን አድርገን እየሞከርን ነው ይሄ ለውጥ አምጥቷል በርግጥ ይሄ ቀደም ያልነው የአውቶቡስ ብቻ የተለየው መስመር ምልልሱን ብቻ ሳይሆን ምልልሱን ጨምሯል አን የጉዞ ሰዓቱን ቀንሷል እኔ አንድ አውቶቡስ ላይ ከተሳፈርኩ በኋላ አንድ መድረሻ ጋር ለመድረስ ይፈጅብኝ የነበረውን ጊዜ ቀንሷል አሁን ባለፈው ትንሽ አሰስመንት ለመስራት ሞክረን ነበር ሾፌሮቹ እንደ ሾፌሮቹና አንዳንድ የሚጓዙ ሰዎችም ዳታ ለመውሰድ ሞክረን ሚኒመም ከ20 ደቂቃ በላይ ማትረፍ ይችላል 20 ደቂቃ በትራንስፖርት በጣም ብዙ ነው አሁን ከዚህ በላይ አጠናክረን የህግ ማስከበሩን ብለን ባርገን ክሊር ብናረጋው ከዚህ በላይ በፍጥነት መንቀሳቀስ የሚቻልበት እድል ይኖራል ማለት ነው
እነዚህን መስመሮች ባሉበት ብቻ እንዲቆም አይደለም አሁን ተጨማሪ በቅርቡም ወደ ተግባር የሚገባባቸው ተጨማሪ መስመሮች አሉ። ያሉትንም ደግሞ የማራዘም ምክንያቱም ውጤቱ ጥሩ የሆነ ስለሆነ ዘላቂ መፍትሄ ዘነስክን መጣድረስ እሱ ጊዜ ስለሚፈጅ ማለት እነዚህን መስመሮች የማራዘም ተጨማሪ እነዚህ ዴዲኬትድ የሆኑት አዳዲስ መስመሮችም ደግሞ ወደዚህ የማስገባት ሁኔታዎችን እየሰራ ነው። ረዲ ጥናት እንትን ብለን በቅርቡም አይ ቲንክ በስራ አስኪያጅም አይ ቲንክ በሚዲያም የተነገረ ይመስለኛል እሱና ጥናቱን ረዲ ወደ ተግባር እየገባን ነው። ሌላው በረጅም ጊዜ አሁን የሚጀመርናቸው እና በረጅም ጊዜ የሚሳካሉ ብለን ያሰብናቸው ደግሞ ዘላቂ የሆኑ የከተማውን ትራንስፖርት መልክ በአጠቃላይ የሚቀይሩ ብለን ደግሞ የያዝናቸው አሉ። ለምሳሌ የፈጣን አውቶቡስ ፕሮጀክቶች አሉ። ፕሮጀክት ብቻ ሳይሆን ፕሮግራም ነው በመሰረቱ። በከተማ ደረጃ በማስተር ፕላኑ ወደ 15 ኮሪደሮች ተለይቷል። ወደ 15 ኮሪደሮች ተለይተው እንደውም ተጨማሪ አሁን ሰሞኑንም ወደ 2 ተጨማሪ ጥናት ተደርጎ 2 መስመሮች ተደምሮ ወደ 17 መስመሮች ላይ ተለይቶ ከዛ ውስጥ ደግሞ የትኛውን ደግሞ ቅድሚያ እንስጥ የሚል ተለይቶ ወደ 7 የሚሆኑ ኮሪደሮች ተለይተው ሁለቱ ደግሞ በጣም የቅርብ እንቅስቃሴ እየተደረገ ነው። ምናልባት ታያዩታላችሁ ያስባለሁ። ከዚህ ከጀሞ ወንጌት ያለው በጣም ረጅም መስመር ወደ 17 ኪሎ ሜትር አካባቢ ነው። እሱ ኦልሬዲ እንቅስቃሴ ተጀምሯል። ይሄ ለባስ ብቻ ለፈጣን አውቶቡስ ብቻ የተለየ መስመር ሙሉ መሰረተ ልማት ያዘ በጣም በቴክኖሎጂው በጣም ዘመናዊ የሆነ የክፍያ ስርዓቱም ጭምር በጣም ዘመናዊ ወደሆነ ስርዓት የሚቀይር ቶታል የሆነ እና ሁሉንም ደግሞ የህብረተሰብ ክፍል አካል ጉዳተኛው ነው ምንም ታሳቢ ባደረገ መልኩ ዲዛይን ተደርጎ ወደ ተግባር እየተገባ ያለ ነው። ሌሎችም ደግሞ ወደ ዲዛይን ደረጃ ያሉ ወደ ፊዚቢሊቲ ጥናት ምክንያቱም የብዙ ፋይናንስ የሚጠይቅ ነው። በነገራችን ላይ በጣም ብዙ ጊዜ የሚጠይቅ ነው። እንግዲህ በመንግስት ባለን በመንግስት አቅምም በሌሎችም ድጋፎችንም ዓለም አቀፍ ድጋፎችንም ጭምር ወደዚህ ወደ ኢንፑት እያደረግን እሱን እንቅስቃሴ እያደረግን ነው። ይሄ በጣም መሰረታዊ ነገር ነው። በጣም መሰረታዊ ለውጥ ያመጣል ብለን የምናስበው ነው። ምክንያቱም ብዙ ሰው ያለምንም አንደኛ ኢንተርፌረንስ አይኖርም። ይሄ ትራፊክ አቆመኝ ምናምን አቆመኝ እንትን ሲሻገር ምናምን አትልም። ቀጥታ ባንተ መስመር እየሮጥክ በፍጥነት አገልግሎት የምትሰጥበት በፍጥነት ከዛ ተመልሰ የምትመጣበት አይነት የትራንስፖርት ስርዓት ነው። ይሄ ፉል ዴዲኬትድ የሆነ ማለት ነው። የአሁኑ ይሄ መስመር የምንለው የተወሰነ ነው፣ ፉል አይደለም። የሆነ ሰዓት ላይ ለትራፊክ ስለሚጨናነቅ ለእሱ እንጠቀምበታለን። ሌላው ጊዜ ደግሞ ለሌላው አጠቃላይ ጀነራል ትራፊኩ የሚጠቀምበት ነው። እንደሱ ማድረግም ተገቢ አይደለም አሁን፣ ምክንያቱም መሰረተ ልማቱን በውጤታማነት መጠቀም ስላለብን፣ ቀኑ ሙሉ መጠቀም ስላለብን። ይሄኛው ግን ለዚህ ብቻ የተለየ ስለሆነ የራሱ ዴፖ ያለው የራሱ የሆነ ብዙ ሁሉም ነገር የራሱ የሆነ ያለው። ስለዚህ ይሄ በጣም የከተማዋን የትራንስፖርት አገልግሎት መልክ ቶታሊ ይቀይራል ተብሎ የሚታሰብ ነው። ይሄ በረጅም ጊዜ ሁሉ የሚጠናቀቅ ነው። እንዳልኩ ፕሮግራም ነው፣ አንድ ፕሮጀክት አይደለም። በፕሮጀክት ሌቭል አሁን ያልኳችሁ በመስመር በመስመር በፕሮጀክት ሌቭል አሉ፣ ግን እንደ ፕሮግራም ግን እንደ ከተማ ወደ 17 ኮሪደሮች ይሄ ጊዜ ይፈጃል። ኦፍኮርስ ወደ 7 የሚሆኑት ቅድሚያ ተሰጥቷቸው ይሄ እንቅስቃሴ እየተደረገ ነው። ይሄ በረጅም ጊዜ የያዝ ነው። አንዱ አቅርቦቱንም አጠቃላይ ስርዓቱንም ይቀይራል ብለን እንቅስቃሴ የተጀመረበት በየአመቱ እየሰራን እንግዲህ በረጅም ጊዜ ሙሉ ለሙሉ ተግባራዊ የሚደረግና ብዙ መልኩን ይቀይራል ብለን የምናስበው አንዱ ነገር ነው ማለት ነው። ይሄ አሁን ብዙ የሚነሱ ቅሬታዎች አንዱ ሁሉም ቀጪ ነው፣ 3-4 ዲፕሊኬሽን ኦፍ እንትን አለ፣ ያም ይቀጣሃል በአንድ ጥፋት፣ እዛ ጋም ትቀጣለህ፣ እዛ ጋም ባይ ዘ ወይ ፊል እናደርገዋለን እኛም። ግን ምን ይጠይቃል? እንትን ይጠይቃል፣ ወጥ የሆነ አሰራር በቴክኖሎጂ ማስደገፍም ጭምር እና የእንትኑም ተባባሪነት ያስፈልጋል። ገባህ? ባለድርሻ ካሉ ተባባሪ፣ ምክንያቱም አንተ በህግ ውስጥ ከሆንክ ማንም አይነካበት፣ ለመንካት እድሉም አይኖረውም። ፎንዛት መታ የለም እያልኩኝ አይደለም። ይሄ ህጉ ራሱ ለራሱ ጠምዝዞ የሚያበላሸው የለም እያልኩኝ አይደለም። ይኖራል። ግን እናንተ እንደ ቢሮ በቴክኖሎጂ ታገዘ እኛ አሰራሩ ነው ይፈታሉ ብለን የምናስበው። ምክንያቱም ይሄ ሰው ልጅ ባህሪዎች ናቸው ይህን የሚፈጥሩት ማለት ነው፣ ችግሩ ነው። ምክንያቱም ሰው የትም አለም ብትሄድ ያው ነው፣ የራሱን ኢንተረስት ነው እንትን የሚለው። ስለዚህ አሰራርና ቴክኖሎጂ ነው ያንን ሰው ከዛ የምትወስደው እርምጃ ያንን ሰው አስሮ ወደ ስርዓት የሚያስገባው ማለት ነው። ሌላውም ዓለም እንደዛ ነው። በቴክኖሎጂ አቅም ነው እንጂ እነሱ ቅዱስ እኛ እርጉሞች ስለሆነን አይደለም። እንደሱ አይነት ነገር አይደለም። የሰው ባህሪ ተመሳሳይ ነው። የሰውን ድክመት እና የሰውን ይሄ የውስጥ ፍላጎት ግን ኮንትሮል የምታደርገው እንዳልኩ አሰራሩ ጠንካራ መሆን አለበት፣ በቴክኖሎጂ መታገዝ አለብህ። በዚህ በዚህ ይፈታል ማለት ነው። እና እነዚህ ላይ ይሄ ተሽከርካሪ ምንድን ነው ቴክኖሎጂ ላይ በስፋት እያሰብን ነው። በርግጥ እንዳልኩ ሊሚቴሽኖች አሉብን። አዎ ቅድም እንዳሉ ሪሶርስ የምናምን ችግሮች አሉ፣ ብዙ ሀሳቦች አሉ። ለምሳሌ
ከተጠቃሚው አንጻርም ቴክኖሎጂው ይፈልጋል። ለምሳሌ የፓሴንጀር ኢንፎርሜሽን ሲስተም ያስፈልጋል። ቀደም እንዳልኩ አንድ አውቶቡስ ዚጋ ሰጠብቅ ስንሳት እንደይመጣ አሁን የት እንደደረሰች ማውቃለ። በጣም አሁን ቴክኖሎጂው ሲምፕል ሆኗል። በሞባይል አፕሊኬሽን በቀላሉ ይቱጋ እንደሆነ አትሊስት በምንድን ነው በመጠብቀት ፊርማታ ላይ እንኳን እዚህ ጋር እየደረሰው አሁን ከዚህ ደቂቃ በኋላ ይደርሳል። ችግር ከገጠመው ደግሞ ይሄ አውቶቡስ ከተበላሽቷል ወይ ሳምቲንግ ሆኗል ወይ ግጭት ገጥሞታል ብሎ አትሊስት አማራጭ ብትወስን ማለት ነው። ምክንያቱም ኢንፎርሜሽን ለውሳኔ ነው የሚመች ሌላ ምንም አይደለም። ስለዚህ ይህን ማድረግ እንድንችል ከተጠቃሚው አኳያም ያሰብናቸው የፓሴንጀር ኢንፎርሜሽን ሲስተሞችን ወደ ተግባራዊ ማድረግ ነገሮች አሉ። ቅድም እንዳልኩ ያው በጊዜ ሂደት የሚፈቱ የዚህ የትራፊክ ኮንትሮል ሴንተሮች አሁን ኦልሬዲ ግንባታ ሂደቱ እየተካሄደ ነው ያለው። በጣም አመሰግናለሁ። ተመልካቾቻችን፣ የአዲስ አበባ የትራንስፖርት ችግር እንደተገለጸው በጣም ሰፊ ነው፣ አንገብጋቢ ነው፣ መፍትሄ ሊሰጠው የሚገባ እንደሆነ አንስተናል። በዚህ ፕሮግራም ላይ የባለሙያ አስተያየት የሰጡንን ባለድርሻ አካላት በሙሉ እጅግ በጣም አድርገን እናመሰግናለን። ሳምንት ሌላ ከቢዝነስና ከኑሮ ጋር ተያያዥነት ያላቸው ፕሮግራሞችን ይዘንላችሁ እንቀርባለን። መልካም ሳምንት። ኑሮና ቢዝነስ